ይህ አዋዜ ነው የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እንደሚሆኑ ጠንካራ ፍንጮች ወጡ ዛሬ የህዋ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ከአዲስ አበባ ለብሉምበርግ እንደነገሩት በአቶ ለማ መገርሳና በጠቅላይ ሚኒስትሩ ወንበር መካከል ጋሬጣ ሊሆን የሚችል ምንም ችግር የለም ብለዋል አቶ ለማ መገርሳ በዚህ ወቅት በሳቸው መጠን በብዙዋን ኢትዮጵያውያን ዘንድ በአዋሃድነቱ የታወቀና የተወደደ የለም ይሁንና ጠቅላይ ሚኒስትር ሆኖ የሚመረጠው ሰው የኢህአዴግ ሊቀመንበር መሆን ብቻ ሳይሆን የፌዴራል ፓርላማ አባል መሆን አለበት ከሚለው የህግ አንጻር የአቶ ለማ የመመረጥ እድል ሊጨናገፍ ይችል ይሆናል በሚል በብዙዎች ላይ ቅሬታ አጭሮ ነበረ በቅርቡ አዋዜን ጨምሮ ከሁነኛ ምንጮች የሰማው ሹክሹክታ የኦህዴድ ሊቀመንበርነትን ዶክተር አብይ አህመድ ከሳቸው መረከባቸውን ይገልጻል ይመሆኑ ደግሞ በአዋዜም ጭምር ኦህዴድ አቶ ለማ መገርሳ የፌዴራል ፓርላማ አባል አለመሆናቸው መጨረሻ ላይ ሊያሰናክላቸው የሚችል ችግር መሆኑን ግንዛቤ ውስጥ አስገብቶ ከዚያ አንጻር በቲም ለማ ውስጥ አይነተኛ አባል የሆኑትንና እንዲሁም የፌዴራል ፓርላማ አባል የሆኑትን ዶክተር አብይ አህመድን የፓርቲው ሊቀመንበር በማድረግ ለጠቅላይ ሚኒስትርነቱ እሳቸው ይወዳደሩ ዘንድ ሁኔታውን ያመቻቸ መስሎ ነበር በነገራችን ላይ አድማጮች ኦህዴድ አዋዜም ጭምር ከሁነኛ ምንጭ የሰማውን የፓርቲ ሊቀመንበርነት ምርጫ ድርጅቱ በይፋ አላረጋገጠም አላስተባበለም አቶ ጌታቸው ረዳ ለብሉምበርግ እንደተናገሩት ለአቶ ለማ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ሆኖ መመረጥ እስካሁን የፌዴራል ፓርላማ አባል አለመሆናቸው ችግር ሊፈጥርባቸው አይችልም መፍትሄው ቀላል ሲበዛም ፈጣን መሆኑን የሚናገሩት አቶ ጌታቸው ረዳ አቶ ለማን የኢህአዴግ ምክር ቤት የፓርቲው ሊቀመንበር አድርጎ ሊመርጥ ይችላል የፓርላማ አባል ያለመሆናቸው ጉዳይ በልዩ የማሙያ ምርጫ አማካኝነት እንዲፈጸም ማድረግ ይቻላል ይላሉ አለበለዚያም የማሙያ ምርጫ ሊደረግበት የሚችል የምርጫ ጣቢያ ወይም ወረዳ ክፍተት ቢታጣ እንኳ አሁንም ችግር የለም ይላሉ ቦታውን ለአቶ ለማ መገርሳ ይለቅ ዘንድ አንድ የኦህዴድ የፓርላማ አባል የፓርላማውን ወንበር አስረክበው ይወርዳል ስድስት ወር ይከርማል በተባለ የአስቸኳይ ጊዜ ድንጋጌ ስር በምትገኘዋ ኢትዮጵያ ቀጣዩ ጠቅላይ ሚኒስትር በመጪዎቹ ሁለት ሳምንታት ውስጥ ሊመረጥ እንደሚችል አቶ ጌታቸው ተናግረዋል ስልጣናቸውን ለመልቀቅ ጥያቄ ያቀረቡት አቶ ደስ ደሳለኝ ከእንግዲህ በስልጣን ላይ ቢሰነብቱ ለሶስትና ለአራት ሳምንታት ብቻ ቢሆን ነው ማለት ነው አቶ ማርያም ከቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ዜና ረፍት በኋላ ሀገሪቱን ስድስት ዓመታት ቢያገለግሉም ብዙዎች አያስያን በሀገሪቱ አንዳችን የይዘትም ሆነ ያጣጫ ለውጥ ለማድረግ አልተጠቀሙበትም ሲሉ ይተቻቸዋል እንደውም ብዙዎቹ ተንታኞች የውጭ ጋዜጠኞች ጭምር ወንበር አሟቂ ነው ያሏቸው ያለምህረት ፕሌስ ሆልደር ለገዢ መንግስት ቅርበት ያላቸው አክቲቪስቶችና ዘጋቢዎች አቶ ኃይለማርያም በገዢው ፓርቲ ውስጥም በደካማነት ይወቀሱ እንደነበረ በየጊዜው ሲያትቷ አንብበናል በተለይም ከእሳቸው ወደ ጠቅላይ ሚኒስትርነት ወንበር መውጣት ጋር ዘርፈ ብዙ ምክትል ጠቅላይ ሚኒስትሮች መብዛታቸው በተለይ በአንድ ወቅት እሳቸው ሚኒስትሩ ታዲያ የሚል ለበጣ አስከትሎ እንደነበርም የሚታወስ ነው ብሉምበርግ በዛሬ ዘገባው አማራና ኦሮሞ በአንድ ላይ የሀገሪቱን ከግማሽ በላይ ዝብ የሚወክሉ ብዙሃን መሆናቸውን ገልጾ እንደውም ሲያጠናክረው ከበናይጄሪያ ብቻ ነው እንደዚህ አይነት ብዙሃን የሆነ ብሔር ያለውና ከኢትዮጵያ የሚበልጠው አማራና ኦሮሞን በህዝብ ቁጥር ማለት ነው ነገር ግን ከህዝቡ 6 በመቶ ብቻ የሆኑት አናሳ የትግራውያን ጎሳዎች አምባገነናዊ መንግስቱን በበላይነት ያዙታል ሲል አያይዞ ጽፏል ያላቋረጠ የሶስት ዓመታት ህዝባዊ ተቋሙና ተጋድለ እንደዚሁም በመቶዎች የሚቆጠሩ ኢትዮጵያውያን በጸጥታ ኃይሎች ከተሰቡ በኋላ ይህንን ቦታ ስልጣን የሚይዘው ሰው ስልጣኑን እንዳለፈው ስድስት ዓመት የወንበር ማሞቂያ እንደማያደርገውና ማንንም ለይቶ ሳያገል ማንንም ለይቶ ሳይጥቅም የጋራ ኢትዮጵያን ለዲሞክራሲና ለፍትህ የሚያበቃ ጥርጊያ ይከፍታል ተብሎ በሰፊው ይታመናል ራሱ ገዢ ፓርቲውንም ለሰላማዊ መድበለ ፓርቲ ፖለቲካ ነፃ ምርጫና በውጤቱም ለድልም ለሽንፈትም ጤናማ ስነልቦና ያለውና የተዘጋጀ ፓርቲ አድርጎ እንደገና ለመፍጠር የሚችል መሆን እንዳለበት ብዙዎች ያምናሉ በየጊዜው አስተያየታቸውን ይሰጣሉ ይሁንና በአሁኑ ጊዜ ሀገሪቱ ሁነኛ የፖለቲካ የህሊና እስረኞችንና ጋዜጠኞችን በፈታችበት ማግስት ከህዝቡ ጋር የሚገናኙበትን መድረክ የሚያሳጣ ሰላማዊ ተቋሙ ሰልፍን ጭምር የሚያግድና የሚከለክል ወታደራዊ እርምጃ መውሰዷ ከየት ወዴት ነው የሚለውን ጥያቄ ሾላ በድፍን አድርጎታል የኢትዮጵያ መንግስት በአሁኑ ሰዓት ተግባራዊ ያደረገውን የአስቸኳይ ጊዜ አዋጅ በተመለከተም የአሜሪካ ኤምባሲ ያለ ወትሮ ፈጣን ተቋሞ ማስተላለፉ የሚታወስ ነው ሪፖርተር ጋዜጣ የኢትዮጵያ መንግስት በዚህ ጉዳይ ላይ ተቆጥጦ ውጭ ጉዳይ ሚኒስቴር ድረስ አምባሳደሩን አስጠርቶ ማብራሪያ የጠየቀ እንደሆነ ዘግቧል። የአውሮፓ ማህበረሰብም በተመሳሳይ ሁኔታ ይህንን እርምጃ ያወገዘ ሲሆን የእንግሊዝ መንግስትም በተመሳሳይ ሁኔታ ሳይቀበለው ቀርቷል ይሁንና የአስቸኳይ ጊዜ አዋጁ ድንጋጌ ጸንቶ በመቀጠል ዛሬ ፋና ገጽ ላይ ማንበብ እንደሚቻለው መከላከያ ሚኒስትሩ የአፈጻጥም መመሪያዎቹን ዝርዝር ይፋ እያደረጉ ነው ስለ ክልከላዎችና ስለሚወሰዱ እርምጃዎች ጭምር ይህ አዋዜ ነው ይህ አዋዜ ነው የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እንደሚሆኑ ጠንካራ ፍንጮች ወጡ ዛሬ የህዋ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳም ከአዲስ አበባ ለብሉምበርግ እንደነገሩት በአቶ ለማ መገርሳና በጠቅላይ ሚኒስትሩ ወንበር መካከል ጋዜጣ ሊሆን የሚችል ምንም ችግር የለም ብለዋል አቶ ለማ መገርሳ በዚህ ወቅት በሳቸው መጠን በብዙሀን ኢትዮጵያያን ዘንድ የታወቀ የታወቀና የተወደደ የለም ይሁንና ጠቅላይ ሚኒስትር ሆኖ የሚመረጠው ሰው የኢህአዴግ ሊቀመንበር መሆን ብቻ ሳይሆን የፌዴራል ፓርላማ አባል መሆን አለበት ከሚለው የህግ አንጻር የአቶ ለማ የመመረጥ ዕድል ሊጨናገፍ ይችል ይሆናል በሚል በብዙዎች ላይ ቅሬታ አጭሮ ነበረ በቅርቡ አዋዜን ጨምሮ ከሁነኛ ምንጮች የሰማው ሹክሹክታ የኦህዴድ ሊቀመንበርነትን ዶክተር አብይ አህመድ ከሳቸው መረከባቸውን ይገልጻል ይመሆኑ ደግሞ በአዋዜም ጭምር ኦህዴድ አቶ ለማ መገርሳ የፌዴራል ፓርላማ አባል አለመሆናቸው መጨረሻ ላይ ሊያሰናክላቸው የሚችል ችግር መሆኑን ግንዛቤ ውስጥ አስገብቶ ከዚህ አንጻር በቲም ለማ ውስጥ አይነተኛ አባል የሆኑትንና እንዲሁም የፌዴራል ፓርላማ አባል የሆኑትን ዶክተር አብይ አህመድን የፓርቲው ሊቀመንበር በማድረግ ለጠቅላይ ሚኒስትርነቱም እሳቸው ይወዳደሩ ዘንድ ሁኔታውን ያመቻቸ መስሎ ነበር በነገራችን ላይ አድማጮች ኦህዴድ አዋዜም ጭምር ከሁነኛ ምንጭ የሰማውን የፓርቲ ሊቀመንበርነት ምርጫ ድርጅቱ በይፋ አላረጋገጠም አላስተባበለም አቶ ጌታቸው ረዳ ለብሉምበርግ እንደተናገሩት ለአቶ ለማ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ሆኖ መመረጥ እስካሁን የፌዴራል ፓርላማ አባል አለመሆናቸው ችግር ሊፈጥርባቸው አይችልም መፍትሄው ቀላል ሲበዛም ፈጣን መሆኑን የሚናገሩት አቶ ጌታቸው ረዳ አቶ ለማን የኢህአዴግ ምክር ቤት የፓርቲው ሊቀመንበር አድርጎ ሊመርጥ ይችላል የፓርላማ አባል ያለመሆናቸው ጉዳይ በልዩ የማሙያ ምርጫ አማካኝነት እንዲፈጸም ማድረግ ይቻላል ይላሉ አለበለዚያም የማሟያ ምርጫ ሊደረግበት የሚችል የምርጫ ጣቢያ ወረዳ ክፍተት ቢታጣንኳ አሁንም ችግር የለም ይላሉ ቦታውን ለአቶ መገርሳ ይለቅ ዘንድ አንድ የኦህዴድ የፓርላማ አባል የፓርላማውን ወንበር አስረክበው ይወርዳል ስድስት ወር ይከርማል በተባለ የአስቸኳይ ጊዜ ድንጋጌ ስር በምትገኘዋ ኢትዮጵያ ቀጣዩ ጠቅላይ ሚኒስትር በመጪዎቹ ሁለት ሳምንታት ውስጥ ሊመረጥ እንደሚችል አቶ ጌታቸው ተናግረዋል ስልጣናቸውን ለመልቀቅ ጥያቄ ያቀረቡት አቶ ደስ ደሳለኝ ከእንግዲህ በስልጣን ላይ ቢሰነብቱ ለሶስትና ለአራት ሳምንታት ብቻ ቢሆን ነው ማለት ነው አቶ ማርያም ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ዜና ረፍት በኋላ ሀገሪቱን ስድስት ዓመታት ቢያገለግሉም ብዙዎች አያስያን በሀገሪቱ አንዳችን የይዘትም ሆነ ያቅጣጫ ለውጥ ለማድረግ አልተጠቀሙበትም ሲሉ ይተቻቸዋል እንደውም ብዙዎቹ ተንታኞች የውጭ ጋዜጠኞች ጭምር ወንበር አሟቂ ነው ያሏቸው ያለምህረት ፕሌስ ሆልደር ለገዢ መንግስት ቅርበት ያላቸው አክቲቪስቶችና ዘጋቢዎች አቶ ኃይለማርያም በገዢው ፓርቲ ውስጥም በደካማነት ይወቀሱ እንደነበረ በየጊዜው ሲያትቶ አንብበናል በተለይም ከሳቸው ወደ ጠቅላይ ሚኒስትርነት ወንበር መውጣት ጋር ዘርፈ ብዙ ምክትል ጠቅላይ ሚኒስትሮች መብዛታቸው በተለይ በአንድ ወቅት እሳቸው ሚኒስትሩ ታዲያ የሚል ለበጣ አስከትሎ እንደነበርም የሚታወስ ነው ብሉምበርግ በዛሬ ዘገባው አማራና ኦሮሞ በአንድ ላይ የሀገሪቱን ከግማሽ በላይ ህዝብ የሚወክሉ ብዙሃን መሆናቸውን ገልጾ እንደውም ሲያጠናክረው ከበናይጄሪያ ብቻ ነው እንደዚህ አይነት ብዙሃን የሆነ ብሔር ያለውና ከኢትዮጵያ የሚበልጠው አማራና ኦሮሞን በህዝብ ቁጥር ማለት ነው ነገር ግን ከህዝቡ 6 ብቻ የሆኑት አናሳ የትግራውያን ጎሳዎች አምባገነናዊ መንግስቱን በበላይነት ያዙታል ሲል አያይዞ ጽፏል ያላቋረጠ የሦስት ዓመታት ሕዝባዊ ተቋሞና ተጋድሎ እንደዚሁም በመቶዎች የሚቆጠሩ ኢትዮጵያውያን በጸጥታ ኃይሎት ከተሰቡ በኋላ ይህንን ቦታ ስልጣን የሚይዘው ሰው ስልጣኑን እንዳለፈው ስድስት ዓመት የወንበር ማሞቂያ እንደማያደርገውና ማንንም ለይቶ ሳያገል ማንንም ለይቶ ሳይጥቅም የጋራ ኢትዮጵያን ለዲሞክራሲና ለፍትህ የሚያበቃ ጥርጊያ ይከፍታል ተብሎ በሰፊው ይታመናል ራሱ ገዢ ፓርቲውንም ለሰላማዊ መድበለ ፓርቲ ፖለቲካ ነፃ ምርጫና ለበውጤቱም ለድልም ለሽንፈትም ጤናማ ስነ ልቦና ያለውና የተዘጋጀ ፓርቲ አድርጎ እንደገና ለመፍጠር የሚችል መሆን እንዳለበት ብዙዎች ያምናሉ በየጊዜው አስተያየታቸውን ይሰጣሉ ይሁንና በአሁኑ ጊዜ ሀገሪቱ ሁነኛ የፖለቲካ የህሊና እስረኞችንና ጋዜጠኞችን በፈታችበት ማግስት ከህዝቡ ጋር የሚገናኙበትን መድረክ የሚያሳጣ ሰላማዊ ተቋሙ ሰልፍን ጭምር የሚያግድና የሚከለክል ወታደራዊ እርምጃ መውሰዷ ከየት ወዴት ነው የሚለውን ጥያቄ ሾላ በድፍን አድርጎታል የኢትዮጵያ መንግስት በአሁኑ ሰዓት ተግባራዊ ያደረገውን የአስቸኳይ ጊዜ አዋጅ በተመለከተም የአሜሪካ ኤምባሲ ያለ ወትሮ ፈጣን ተቋሞ ማስተላለፉ የሚታወስ ነው ሪፖርተር ጋዜጣ የኢትዮጵያ መንግስት በዚህ ጉዳይ ላይ ተቆጥጦ ውጭ ጉዳይ ሚኒስቴር ድረስ አምባሳደሩን አስጠርቶ ማብራሪያ የጠየቀ እንደሆነ ዘግቧል። የአውሮፓ ማህበረሰብም በተመሳሳይ ሁኔታ ይህንን እርምጃ ያወገዘ ሲሆን የእንግሊዝ መንግስትም በተመሳሳይ ሁኔታ ሳይቀበለው ቀርቷል ይሁንና የአስቸኳይ ጊዜ አዋጁ ድንጋጌ ጸንቶ በመቀጠል ዛሬ ፋና ገጽ ላይ ማንበብ እንደሚቻለው መከላከያ ሚኒስትሩ የአፈጻጽም መመሪያዎቹን ዝርዝር ይፋ እያደረጉ ነው ስለ ክልከላዎችና ስለሚወሰዱ እርምጃዎች ጭምር ይህ አዋዜ ነው